ፕሮፌሰር ብርሃኑ ነጋ የአዲሱ ፓርቲ አዜማ ሊቀመንበር በመሆን ተሾሙ ፕሮፌሰር ብርሃኑ ነጋ በፓርቲ መሪነት ዘ91ቶ2 ድምፅ በማግኘት የኢትዮጵያ ዜጎች ማህበራዊ ፍትህ አዲስ መሪ ሲመረጡ ምክትላቸው አቶ አንዷ ለማራግ የሆነው ተመርጠዋል መስራች ጉባኤው በትናንትና ውሎ በፓርቲው ደንብ ስያሜና አርማ ላይ ተወያይቶ ውሳኔዎች ያሳልፏል ፓርቲው ዛሬ በነበረው ጉባኤ የፓርቲው ሊቀመንበር ምክትል ሊቀመንበርና ዋና ጸሐፊ መርጧል የአርበኞች ግንቦት ሰባት ፓርቲ አመራር የነበሩት አቶ ኤፍሬም ማዴቡ ና አቶ አንደረጋቸው ጽጌ የሌላ ሀገር ዜግነት ስላላቸው በአዲሱ ፓርቲ ውስጥ የሀላፊነት ቦታ እንደማይኖራቸው ተገልጿል አቶ አንዷ ለማራጌ ከእስር ከተፈቱ በኋላ ከወዳጆቻቸው ጋር ፓርቲ ለመመስረት ያሰቡ እንደነበረ ጠቅሰው በቀድሞ አርበኞች ግንቦት ሰባት እና በሰማይ ፓርቲ በኩልም ተመሳሳይ ሀሳብ በመኖሩ የቀድሞ አንድነት ፓርቲ አባላትን ና ሌሎች ኢትዮጵያያኖችን ማሰባሰባቸውን ይናገራሉ አቶ ዓለም ከተለያዩ ወገኖች ጋር ላለፉት ስምንት ወራት ምክክር ሲያደርጉ እንደነበረ ገልጸዋል አቶ አንዳለም እንደሚሉት ኢትዮጵያ ህብረ ብሔራዊ ሀገር እንደመሆኗ በአዲሱ ፓርቲ ሰው በሰውነቱ ለኢትዮጵያ ባለው ራእይና ባስተሳሰቡ ጥራት የሚመዘንበት ዜግነትን መሰረት ያደረገ ፓርቲ መመስረት ነው ሀሳባችን ሲሉ ተደምጠዋል አላማችን ኢትዮጵያን የተስፋና የዲሞክራሲ ምድር ማድረግ ነው ያሉት አቶ አንዷ አለም ፓርቲው ዘረኝነትን ለመመከትና ሰዎች ሉዓላዊ የሚሆኑበት ስርዓት ለመፍጠር ትልቅ አስተዋጽኦ ይኖረዋል ብለው እንደሚያምኑ ገልጸዋል ራሳቸውን አክስሞ አንድ ፓርቲ ለመመስረት ተሰብስበው የነበሩት ፓርቲዎች የቀድሞ የኢትዮጵያ ዲሞክራሲያዊ ፓርቲ የመላ ኢትዮጵያ ዲሞክራሲያዊ ፓርቲ አርበኞች ግንቦት ሰባት ሰማይ ፓርቲ ና አዲስ ትውልድ ፓርቲ የጋምቤላ ክልላዊ ንቅናቄና አንድነት ለፍትና ለዲሞክራሲ ፓርቲ ናቸው